Hello እንዴት ናችሁ? ይሄ የማስተሪ ኮሚዩኒኬሽንስ ፕሮግራም ነው። የእንግሊዝኛ ቋንቋ ማሻሻያ ቱቶሪያሎችን ታገኛላችሁ። ቪዲዮዎችን ዳውንሎድ አድርጋችሁ ተመልከቱ። ሰብስክራይብም አድርጉ። ሰብስክራይብ ካደረጋችሁ ደግሞ ላይክ እና ሼር በማድረግ ለጓደኞቻችሁ እንዲደርሱ አድርጉ። Our today's topic focuses on developing basic writing skills. This is the skills that we often apply in our day-to-day communications. Before we move on to some of the strategies, talking about some of the strategies that help us to develop our basic writing skills, I just kindly request you to focus on its importance. ብዙ የምናያቸው ስትራቴጂዎች ወይም ደግሞ ቀላል ሊያደርጉልን የሚችሉ መንገዶች ይኖራሉ። እስኪ መጀመሪያ ላይ እንደ ኢንትሮዳክሽን እነዚህን ሁለቱን እንያቸው። የመጀመሪያው types or importance of basic writing skills, developing our basic writing skills ነው። ጠቀሜታውን እስኪ እንነጋገር ከኛ ሪል ላይፍ ሲቹዌሽን አንፃር ማለት ነው። መጽሐፍቶችን ስታዩ ብዙ የራይቲንግ ጠቀሜታዎችን ሊያሳዩ ይችላሉ። እነዚህ ግን ከኛ ጋር ይገናኛሉ የምላቸውን ያመጣው exchanging emails በየቀኑ ስራችን ኢሜል ኤክስቼንጅ እናደርጋለን። ተማሪም እንሁን የቢሮ ሰራተኛ እንዲሁም ሌሎች ኢሜሎችን ስንቀያየር ነው የምንውለውና ያንዱ የእንግሊዝኛ ቋንቋ ጠቀሜታ ይሄን ለማጎልበት ያግዘናል። writing letters, memos, ሌተር እንጽፋለን፣ ሜሞዝ እንጽፋለን። አካዳሚክ እና ኖን አካዳሚክ ኤግዛሞችን እንሰራለን። ሪሰርች ራይቲንግ ይኖረናል። ብዙዎቻችን ተማሪዎች ከሆን ራይቲንግ እንሰራለን። ኦብቪየስሊ የመጀመሪያ ዲግሪ ነው፣ ሁለተኛ ሶስተኛ ዲግሪ እየሰራ ያለ ሰው ሪሰርች ራይቲንግ ይኖርበታል ማለት ነው። ለዚህ ደግሞ ኢፌክቲቭ ለመሆን ቤዚክ ራይቲንግ ስኪልስ ያስፈልገናል። ሪፖርት ራይቲንግ፣ ሪሰርች ሪፖርት ራይቲንግ ሊሆን ይችላል፣ ፊልድ ሪፖርት ራይቲንግ ሊሆን ይችላል። ስለዚህ የራይቲንግ ስኪልን ማዳበራችን ከተለያየ አንግል ራሳችንን ልናጎለብት እንችላለንና ፎከስ ልናደርግበት ይገባል በዚህ ስኪል ላይ like what we do in case of spoken English. I believe most of us are interested in developing our speaking performance, but still writing skill is also one of the vital skills we need to develop in order to communicate with our instructors, with office managers, or with friends. እነዚህ ናቸው ጠቀሜታዎቹ በከፊል ያመጣኋቸው። ታይፕስ ኦፍ ራይተርስ እስኪ እንየው። ከየትኞቹ ነው ራሳችንን የምንመድበው? አራት አይነት ነው የሚያሳዩት መጽሐፍቶችን ስታያቸው። እኔ ሰብሰብ አድርጌ ወደ ሁለት አመጣኋቸው፣ ምናልባት ይጠቅማሉ የምላቸውን ነው። የመጀመሪያው one who dives straight into piece of writing። ስትጽፉ ለምሳሌ ፓራግራፍ የምትጽፉ ከሆነ፣ አፕሊኬሽን ሌተር የምትጽፉ ከሆነ፣ ሪፖርት ራይቲንግ ሊሆን ይችላል፣ ሌተር ሊሆን ይችላል፣ ኢሜይልስ ሊሆን ይችላል። ቀጥታ ነው ዴቨሎፕ የምታደርጉት ፒስ ኦፍ ራይቲንግ ዴቨሎፕ የምታደርጉ ወይንስ ሁለተኛው ላይ ናችሁ? who writes notes that are ideas of a title first። መጀመሪያ ኖቶቹን ጆት ዳውን ያደርግና ከዛ በኋላ ጨረስኩ ካለ በኋላ ነው ዴቨሎፕ ወደ ማድረጉ የሚሄደው ማለት ነው። so which category do you belong here? የትኛው ላይ ናችሁ እናንተ? እኔ ፐርሰናል ሪፍሌክሽን ይኖረኛል። መጀመሪያ ላይ ቀጥታ የመጀመሪያውን ሰንተንስ ጽፋችሁ ነው የምትሄዱ ከዛ እስከ መጨረሻው፣ ወይንስ በተሰጠው ታይትል ላይ ሞስት ኢምፖርታንት የምትሏቸውን ወይም ደግሞ ኮምፖነንቶቹ ናቸው የፓራግራፍ ኤሌመንቶቹ የምትሏቸውን ጆት ዳውን አድርጋችሁ ነው የምትሄዱ? እንደኔ ከኔ ከኤክስፒሪየንስ የሁለተኛውን እመርጣለሁ። መጀመሪያ ስለሚሰጠኝ ርዕስ ኮንተንቶችን ሊስት አድርጌ እሄዳለሁ። ይሄ የሚያግዘኝ ተረጋግቼ እንዳስብ ያደርገኛል። ፓራግራፉ ደግሞ ስርዝ ድልዝ እንዳይበዛበት ያደርጋል። የመጀመሪያው ላይ ግን ምናልባት እንደኔ ነው፣ የኔ ስታንድ ነው፣ የራሳችሁ ደግሞ አቋም ይኖራችኋል። የመጀመሪያው ግን ከመጀመሪያው ፒስ ኦፍ ራይቲንግ ጀምሮ እስከ መጨረሻው የሚሄድ ከሆነ እየጻፈ ምናልባት ሊሳሳት ይችላል። ታይም እዛ ጋር ይገድበናል። ሶ በተለይ በፔን ኤንድ ፔንስል ካይንድ ኦፍ ራይቲንግ ከሆነ ተመልሳችሁ ኤዲት ለማድረግ ያስቸግራል። መሰረዝ ይኖርባችኋል። ከጫፍ ላይ ሚስተካከለውን ነገር ልጽፉ ትችላላችሁ። ኮምፒውተር ከሆነ ኢንፋክት
ሶፍት ኮፒ ላይ የምትጽፉት ነገር ኤዲት እያደረጋችሁት ልትሄዱ ትችሉ ይሆናል። ይሄ ግን ጠቃሚ የምትሏቸውን ፖይንቶች ፈተና ላይም እንደዛው ነው። ለምሳሌ develop an essay on the factors that affect ብሎ የሚሄድ ከሆነ ኤሴዩን ዴቨሎፕ ከማድረጋችሁ በፊት ፋክተሮቹን ሊስት ዳውን ልታደርጉ ይገባል ማለት ነው። ስለዚህ ሁለት አይነት አማራጮች ይኖሩናል። አንደኛው ከመጀመሪያው ተነስቶ እስከ መጨረሻው አት ታይም መጻፍና ከዛ በኋላ ወደ ኤዲቲንግ መሄድ ነው። ሁለተኛው ደግሞ ፖይንቶቹን ዘርዝሮ ጠቃሚዎችን ነገር አስቀምጫለሁ ብዬ ካመንኩ በኋላ ወደ ዴቨሎፕመንት እሄዳለሁ ማለት ነው። as to me I just prefer the second one to the first one. Let's see effective ways of developing our writing skills. When we say writing, we refer to a phrase, or it could be clause, it could be a sentence, a paragraph, or an essay. So we begin from the very elementary language element and move on to the most complex one. ቀለል ያለውን ነው አሁን መንገድ ያየን የምንሄደው። ቅድም ኢምፖርታንሱን አሳይቻችኋለሁ። ከራሳችን ህይወት ጋር ሊገናኙ የሚችሉ ኢምፖርታንሶችን ያመጣውላችሁ። then types of writers on the way አሳይቻችኋለሁ። the second, next to the importance of writing, we will see effective writing techniques. ከትንሽ ወርድ ይኖረናል። ከዛ ፍሬዝ፣ ክሎዝ፣ ሰንተንስ፣ ፓራግራፍ፣ ኤሴይ እያልን ነው እያሳደግን የምንሄደው። like the way we learn our first language, we also learn the foreign language gradually ነው ዴቨሎፕ እያደረግን የምንሄደው እና በየቀኑ የተወሰነ ቫልዩ አድ ማድረግ ይኖርብናል ማለት ነው ከራይቲንግ ስኪላችን። effective writing ብለን ስናስብ the first thing we need to take into account is writing or constructing an effective sentence. effective sentence ዴቨሎፕ ማድረግ መቻል አለብን። ሰንተንሶች ደግሞ series of words ናቸው ሰንተንስ የሚሰጡን። so there is strict grammatical components and orders of effective sentence. effective sentence strict የሆኑ grammatical components እና ኦርደሮች የነዛ ኮምፖነንቶች ኦርደር አለው ማለት ነው። ኮምፖነንቶቹ commonly subject, verb እና object ናቸው። when we come to see the order, we have the subject first, the verb followed by the direct object and then the indirect object. አንዱ indirect object ብዙ ጊዜ ላይኖር ይችላል። ስለዚህ ከሌለ subject plus verb plus object ብለን እንሄዳለን ማለት ነው። ይሄ ነው strict order በሰንተንስ። sometimes distortion ሊኖር ይችላል። deviations in rule አለ ሁሉ ጊዜም ማለት ነው። ለምሳሌ emphasis time ላይ መስጠት ከፈለግን መጀመሪያ ልናመጣው እንችላለን። we attended the meeting yesterday ነው ትክክለኛው ስትራክቸር። emphasize ማድረግ የፈለግነው yesterday የሚለውን ከሆነ yesterday we attended the meeting ማለት እንችላለን። so the information we want to be conveyed here is the time, yesterday. እንደዚህ አይነት ዲቪዬሽኖች ይኖራሉ ወይም ደግሞ እንደዚህ አይነት ወጣ ያሉ ህጎች ስለሚኖሩ ስታያቸው ግራ እንዳይገባችሁ ነው። have a look at these two examples for the components in an order of sentence. they play tennis. we have the subject here, the verb, and we have the object. subject, verb, followed by the object. so this is strict structure of a sentence. Here it is. He submits the manuscript to the journal. The subject we have, followed by the verb. Next we have also the direct object, and at the end we have the indirect object. So the first thing you need to take or you need to consider is the components and order of sentence. ቅድም effective sentence construction ላይ A ላይ components እና order አይተናል። basic order የምንለውን and the basic components in a sentence. Now the second one is avoiding long sentence. sentenceን effective ለማድረግ የሁለተኛ የምንጠቀመው ዘዴ long sentenceዎችን avoid ማድረግ ነው። long sentenceዎች በኖርን ቁጥር ኮምፕሌክስ ነው የሚሆነው አይዲያው። long sentence ኖረን ማለት የተሻለ ነገር ጻፍን ማለት አይደለም። ይሄን እንድታውቁት sentenceዎች አጠር ማለት አለባቸው። so there are different kinds of sentence. ለምሳሌ complex sentence ይኖረናል 2-3 ክሎዞች የሚኖሩት። ይሄ ማለት ግን unnecessary የሆኑ ወርዶችን አስገብተን አስረዘም ነው ማለት አይደለም። ስለዚህ
ሎንግ ሰንተንስ አቮይድ ለማድረግ የምጠቀማቸው ሶሉሽንስ አሉ። The first one is avoid empty expressions. There are empty expressions which often use in our writings, but they add no value for our communications. እነዚህ ኤምፒቲ ናቸው። እዚህ ጋር የምናያቸው ለምሳሌ ክሩሻል አይደሉም። as can be seen from the above table እንላለን። ቴብል 1 shows that ብለን ባጭር መሄድ እንችላለን። so longer sentence በተጠቀምን ቁጥር አይዲያው ኮምፕሌክስ መሆኑን እያወቅን ሾርት ሰንተንስ በተጠቀምን ቁጥር ደግሞ አይዲያው ክሊር መሆኑን ማወቅ አለብን ማለት ነው። እነዚህን እንያቸው። what do you think is the answer for question number 10 ብል ለምሳሌ what do you think is የሚለው this is not crucial for the sentence. ይሄ what is the answer for question number 10 እንደማለት ነው። so do you think የሚለው ማጥፋት ይቻላል። what is the answer for question number 10? as to the reason for the delay is the traffic light ይሆናል ሜን ሰንተንሱ። so ይሄኛው as to the reason for ከምንል because በሚለው እንቀይረዋለን ማለት ነው። ይሄን ሙሉ አጥፍተን እዚህ ጋር because በሚለው እንቀይረዋለን። እዚህ ጋር ደግሞ it is our belief that ከዛ በኋላ የሆነ ዋናው ስቴትመንት ይኖራል ማለት ነው። ስለዚህ ይሄን it's our belief that ከምንል we believe that we can change it as we believe that ይቀጥላል ሜን ሰንተንሱ ሜን ክሎዙ። ሉክ አንድ ወርድ እየቀነስን በሄድን ቁጥር ሰንተንሱ ክሊር እየሆነ ነው የሚሄደው። አንድ ወርድ በቀነስን ቁጥር በኋላ እናየዋለን። ሁለት ወርድ ከምንጠቀም አንድ ወርድ ብንጠቀም ብዙ ጊዜ አይታችሁ ከሆነ write a paragraph in not more than 50 words ይላል። በቃ ሶሉሽኑ እነዚህ ናቸው። ኤምፒቲ ኤክስፕሬሽኖችን ከት ማድረግ አቮይድ ማድረግ። አሁን ሌላ ደግሞ አለ መሰጣችሁ ይቆጥሩታል። ካውንት አሁን እንትን ላይ ፒሲ ላይ ወርድ ካውንት የሚል አለ። ቼክ ለማድረግ እዛ ወርድ ካውንት ከገባ አንድ ሰው ያዘዛችሁ ሰው ምን ያህል ወርድ እንደጻፋችሁ ያሳያል ማለት ነው። so the best solution is avoiding empty expressions. empty expressionዎችን አቮይድ ማድረግ አለባችሁ። there are some countries ይላል። ከዛ ሜን ክሎዝ ይኖራል። some countries ብለን መቀጠል እንችላለን። there are some countries who have high population ከሆነ some countries have high population ይሄን እንደዚህ ማስወገድ እንችላለን። ሁለት ወርድ አስወግደናል ማለት ነው። so በዚህ መልኩ ነው ሰንተንሶቹን ሾርት ማድረግ የምንችለው። እቺን አንዴ እዋት እስኪ መጽሐፍ ላይ ያገኘሁት ነው በጥናት የተመረኮዘ ነው። 8 ወርድ ሰንተንስ ከሆነ በመጀመሪያ ሪዲንግ ላይ 90%ቱን ሰው ይረዳዋል ነው። 90% of the message is conveyed if the sentence is an 8-word sentence on its first reading. ነገር ግን 27 ወርድ ያለው ሰንተንስ ከሆነ 4%ቱን ነው የምንረዳው። ይሄን ማለት 4%ቷን ብቻ ነው on first reading ማለት ነው። ስለዚህ ሁለተኛ እና ሶስተኛ ጊዜ ማንበብ ይኖርብናል። that's time killing, time consuming. so as much as possible we should use shorter and clear sentences for effective sentence construction. The other solution for effective sentence is avoiding long phrases. Previously we have seen how to avoid empty expressions that had no value for our writings. የመጀመሪያው ምንም የማይጠቅሙ ናቸው። ለምሳሌ ቅድም የነገርኳችሁ as can be seen from the above table ከምንል table 1 indicates that ነው የሚለው። እዚህ ጋር ግን ፍሬዞቹ ፕሮፐር ናቸው። they are proper phrases for our communications, but still they make our sentence long and complex. ለምሳሌ due to the fact that ብንል ይሄ አንዱ transitional device ነው, but we can replace it with a short and concise linking device. have a look at it. come to a conclusion. this is the right phrase እንለዋለን። let's come to the conclusion. to give consideration ብለን አንድ ራይቲንግ እንጀምራለን። due to the fact that እንለዋለን። on a daily basis in a similar fashion on condition that እነዚህን በራይቲንግ እንጠቀማለን። they are phrases ግን ማሳጠር እንችላለን። ቅድም እንዳልኩት ከሁለት ወርድ አንድ ማድረግ ከአራት ሁለት ማድረግ ሰንተንሱን ክሊር ፕሪሳይዝ ያደርገዋል ማለት ነው። so come to a conclusion የሚለውን to conclude ወደሚለው ማሳጠር እንችላለን። to conclude. look how many words do we have now? 1 2
here we have 1 2 3 and minimize አድርገናል ማለት ነው። give consideration consider በግማሽ እየቀነስናቸው መጣን ማለት ነው። consider due to the fact that because ይሆናል ማለት ነው። on a daily basis daily look ስንት ወርድ እንደቀነስን ተመልከቱት። on a daily basis how many words do we have? you can see it እዛ ጋር ግን አንድ ነው ያደረግነው ማለት ነው። almost በሁለት ሶስተኛ ቀንሰነዋል። in a similar fashion similarly on condition that ባለፈው conditional sentence ሳሳያችሁ provided that የሚለው ifን ይተካል ብያለሁ። provided that on condition that የሚሉት ifን ይተካሉ። ስለዚህ አንድ ሰው on condition that you work hard you will pass the exam ከሚል if you work hard ቢል ቢያንስ የተወሰኑ ወርዶችን መቀነስ ይችላል ማለት ነው። so we can use if instead of on condition that። አሁን effective sentence construct እያደረግን ነው። መጀመሪያ ኮምፖነንቶችን አየን። የነዛ ኮምፖነንቶች ኦርደራቸውን አየን። subject verb direct object indirect object ከዛ empty expressionዎችን avoid አደረግን። ሰንተንሱን በደንብ ትኩረት እንዳናደርግበት የሚያደርግ ከሆነ empty expression ሰንተንሱ 2-3 መስመር በሆነ ቁጥር ከዛም ካለፈ ኮንሰንትሬሽናችን እናጣለን። ምኑ ጋር ኤዲት እንደምናደርገው ምኑ ጋር ስህተት እንዳለ ለማየት እንቸገራለን ማለት ነው። ሌላው ፍሬዞች ሆነው በትክክለኛ ቋንቋም የምንጠቀማቸው ናቸው። ነገር ግን በሌላ መተካት በአጭር ወይም ደግሞ በክሊር በሆኑ ቃላቶች መተካት የምንችላቸውን እንደዚሁ ደግሞ ታሳቢ አድርገን ማስወገድ ይኖርብናል። ኤዲት ስታደርጉ ብታዩት በደንብ እነዚህን ትለያላችሁ። አሁን ብዙ ጊዜ ኤዲቲንግ ስራ ስንሰራ እነዚህን ነው ሴት የምናደርገው። ማን ነው ኤዲት የምናደርግ? ሰንተንሱን ቬግ የሚያደርገው፣ ሰንተንሱን ኮምፕሌክስ የሚያደርገው፣ ፓራግራፉን ኮምፕሌክስ የሚያደርገው በሚል ነው ክራይቴሪያ ሴት አድርጋችሁ ከዛ በኋላ አንድን ራይቲንግ ኤዲት የምታደርጉት ማለት ነው። ይሄን ይመስላል። ሰንተንስን ኢፌክቲቭ ከማድረግ አንጻር ለዛሬ የመጨረሻዋ ቶፒክ አቮይድ ፎልቲ ሰንተንስ ነው። ከዛ ወደ ፓራግራፍ እንገባለን ማለት ነው። ለዛሬ ነው ያልኩት። ወደፊት እነዚህን ካያችሁ በኋላ እንዴት ሰንተንስን ደግሞ ኢፌክቲቭሊ ዴቨሎፕ እናደርጋለን፣ አንዳንድ ኮምፕሌክስ የሆኑ ነገሮችን፣ ስትራክቸሮችን፣ ታይፕ ኦፍ ሰንተንስ፣ ፎልቲ ወይም ኤረሮችን እንዴት እንደምናስተካክል እናያለን። ለዛሬ ሰንተንስ ሌቭል ላይ እዚህ ጋር እናቆማለን ማለት ነው። አራተኛው አቮይድ ፎልቲ ሰንተንስ ነው፣ ወይም ደግሞ ሮንግ የሆኑ ሰንተንሶችን አቮይድ እናደርጋለን። ሁለት ነገሮችን ነው ታሳቢ የምናደርግ። አንደኛው መካኒክስ ነው፣ ካፒታላይዜሽን፣ ስፔሊንግ፣ ፓንክቹዌሽን፣ ይሄ ኮማ፣ ፉል ስቶፕ የምንላቸውን ማየት ይኖርብናል ማለት ነው። ራይቲንጋችን ዴቨሎፕ ካደረግን በኋላ እንኳ የነዚህ ጠለቅ ያለ እውቀት ባይኖረን ለቋንቋ መምህራን ማሳየት እንችላለን። ትልቅ ሚና ሊጫወቱልን ይችላሉ ማለት ነው። በእርግጥ አንዳንድ ፕሮጀክቶችን የምንሰራ ሰዎች ወደ ቋንቋ መምህር ሳንወስደው ሰሚት ባናደርገው ጥሩ ነው። እናንተ ማታያቸው እኛ የምናያቸው ብዙ ስህተቶች ስላሉ ማለት ነው። ግራመር ነው ሁለተኛው ከመካኒክስ ቀጥሎ። አክቲቭ ኤንድ ፓሲቭ ቮይስስ here we have voices, tense structures, subject verb agreement እነዚህን ማየት ያስፈልጋል ማለት ነው። አክቲቭ ኤንድ ፓሲቭ አንድ ቪዲዮ አለኝ፣ እሱን ማየት ትችላላችሁ። ብዙ ጊዜ ሪሰርች ወረቀቶችን ስናይ ትንሽ የሚያስደነግጡ ግራማቲካል ኤረሮችን እናያለን ከአክቲቭ ኤንድ ፓሲቭ ቮይስ አንጻር። ለምሳሌ አይ አም ኮሌክትድ ዴታ ሰብስብ ያለው ለማለት አይ አም ኮሌክትድ ዴታ ነው የምትሉ ልጆች አላችሁ። አይ ኮሌክትድ ዴታ፣ አይ አም ኢንተርቪውድ የምትላላችሁ፣ ግን እናንተ ናችሁ ሪሰርቸሩ። አይ ኢንተርቪውድ ነው መሆን ያለበት። ሉክ አይ አም ኢንተርቪውድ ከሆነ እናንተ ፓርቲሲፓንት ናቸው፣ ሚኒንጉን አፌክት ያደርገዋል፣ ቶታሊ ይቀይረዋል። አክቲቭ ኤንድ ፓሲቭ። አይ ኢንተርቪውድ ከሆነ ኢንተርቪው አድርግ ያለው ነው። ሆም ዲድ ዩ ኢንተርቪው? the participants. I interviewed the participants. I am interviewed ከሆነ ግን by the researcher ሊመጣ ነው ማለት ነው። ስለዚህ active and passive plays great role in our communication, so you need to be aware of this. ማንበብ ማጥናት ያስፈልጋል። ሁልጊዜ እለዋለሁ። በጣም ኤሌመንታሪ ነው። እንግሊዘኛ ሲባል
ዝም ብሎ መናገሩ ዝም ብሎ መጻፉ አይደለም ከመጀመሪያው ልናስበው የሚገባ ስትራክቸሮች ቤዚክ ስትራክቸሮችን ማሰብ ቤዚክ ስትራክቸሮችን ከለየን በኋላ ኤክስፕሬሽኖች ደግሞ ለእያንዳንዱ ላንጉጅ ኤሌመንት ይኖሩናል እነዛን እየገጣጠምን ነው ዴቨሎፕ የምናደርገው ከምንም የሚመጣ አይደለም ልክ እንደ ማትስ ፎርሙላ ይዘን እንደምንሰራው ጂኦግራፊ the highest mountain in Ethiopia ብዙ ጊዜ ለዋለው the longest river in Africa እያልን ሸምደን እንደምንይዘው እኛም ቋንቋም ጋር እንደዚህ አይነት ስትራክቸሮች አሉና active and passive common errors that I have observed in these structures pair of tenses አይተናል ወደፊት ደግሞ አንድ ቪዲዮ ቴንስ በደንብ እያንዳንዱን ቴንሶች ከስትራክቸራቸው ከፈንክሽናቸው አንፃር እናያለን ፔር ሆኑ ቴንሶችን ግን ከዚህ በፊት pairs of tenses for communications ብዬ ቪዲዮ አዘጋጅቻለሁ እነሱን ፈርዘር ሪፈር ማድረግ ትችላላችሁ ልክ እንደ active and passive ቴንስም የራሱ የሆነ ሚኒንግን አፌክት ያደርጋል በራሱ ለምሳሌ ሪሰርች የምትሰሩ ሰዎች ፕሮፖዛል ላይ ምን አይነት ቴንስ ነው የምትጠቀመው ፋይናሊ ምን አይነት ቴንስ ነው የምትጠቀመው ሜቶዶሎጂ ምንድነው ቴንሱ አናሊሲስ ምንድነው ቴንሱ የሚለው መለየት ያስፈልጋል ፊውቸር የነበረው ፓስት የሚሆንበት ጊዜ መቼ ነው ፕሬዘንቱ እንዳለ የሚቀመጠው ሊትሬቸር በምንድነው ሪፖርት የሚደረገው ይሄ ሁሉ በቴንስ ነው ኢሜይል ምንጽፍ ሰዎች 3-4 ላይንስ ኢሜይልስ በደንብ ማወቅ ያስፈልጋል ማለት ነው ሰብጀክት ቨርብ አግሪመንትም እንደዚሁ ያን ያህል ሚኒንጉን አፌክት ያደርገዋል ባልልም ግን ፎር a good እዚህ ጋር ምንድነው ኢፌክቲቭ ሰንተንስ ኮንስትራክሽን እያልን ስለሆነ ይሄም አንዱ ነው ሌሎችም አሉ እነሱን ማጥናት ማንበብ ያስፈልጋል እኛ እንኳን ጊዜ ኑሮን እነዚህ ማወቅ ብንቸገር ለቋንቋ መምህራን ራይቲንጋችን ልናስገመግም ይገባዋል ማለት ነው so these are the 4 solutions that we need to employ in order to construct effective sentence ወርዶችን ኮምፖነንቶችን ማወቅ ነው መጀመሪያ ያልኳችሁ ኦርደሮችን ሪስፔክቲቭ ኦርደርስ ማወቅ ያስፈልጋል ኤምፒቲ ኤክስፕሬሽኖችን አቮይድ ማድረግ አለብን those expressions adding nothing for our communications ቀደም እንዳልኩት ዝም ብለው ሰንተንሱ ብቻ የሚያስረዝመዋሉ ለመሙላት ብለን የምንጽፋቸው እነዛ ኦብስኪዩር ያደርጉታል ሰንተንስ ቬግ ያደርጉታል ሰንተንሱ ማለት ነው ሎንግ ፍሬዝ ደግሞ በሾርት መተካት አለባቸው those phrases are the long phrases are appropriate in fact but we should replace them with short phrases clear እና concise የሆነ sentence ካስፈለገ እነዚህን consider ማድረግ አለብን and the fourth one is faulty sentence መካኒክሱን ግራመሩን ማየት ያስፈልጋል ማለት ነው to develop our writing skills in addition to constructing effective sentence we need also think about developing an effective paragraph that's our second discussion next to sentence paragraph develop የምናደርገው in fact ሰንተንሱ ኢፌክቲቭ ሲሆን ነው so መጀመሪያ ላይ ሰንተንሶችን ኢፌክቲቭ ማድረግን ነው ማሰብ ያለብን ለምሳሌ አንድ ፓራግራፍ 5-6 ሰንተንስ የሚይዝ ከሆነ እነዛ ሰንተንሶች ኢፌክቲቭ ሲሆኑ ነው ፓራግራፉ ማብሮ ኢፌክቲቭ ሊሆን የሚችለው ሰንተንሶችን ከሰራን በኋላ only few things that we are expected to add in order to develop it to a paragraph the first thing you need to think is the general structure of a paragraph whenever you want to write a composition a paragraph you should always take these 3 elements into account በቃ ሁሌም ሌተርም ሊሆን ይችላል ሰብጀክት አለው እኮ አፕሊኬሽን ሌተር ስትጽፉም ሰብጀክት ትሉና ኮለን ምትጽፉት ነገር አለ ይኖራል ዲቴይሉም አለ መሃል ላይ ይሄ ማለት ነው መጨረሻ ላይ ኮንክሉድ የምታደርጉት አለ ኮንክሉዲንግ ሰንተንስ ማለት ነው ሶ በየትኛው ኢሜይልም ቢሆን የምትልኩት ዓላማ ምንድነው ሰብጀክቱ መሃል ላይስ የምታወሩት ነገር ምንድነው መደምደሚያችሁ ምንድነው ይሄን ማሰብ ያስፈልጋልና በሶስት ኤሌመንቶች በሶስት ፓርቶች መከፈል አለበት የናንተ የትኛውም ራይቲንግ ቢሆን 3 መስመርም 4 መስመር የሚሆን ማለት ነው ምናልባት ወደ ኮንክሉዲንግ ስመጣ ምነግራችሁ ነገር ይኖረኛል የመጀመሪያው ቶፒክ ሰንተንስ ነው ቅድም ያልኩት ነው የአንድ ሌተር ሳብጀክቱ ሊሆን ይችላል ወይ ደግሞ የአካዳሚክ ራይቲንግ ከሆነ የመጀመሪያው ሰንተንስ ሊሆን ይችላል ፓራግራፉ ላይ አንዳንዴ መሃል ላይ መጨረሻ የሚሉት አለ so that's for academic purpose እናንተን ያው እንድታውቁ ለማድረግ ያህል ነው እንጂ most of the time the topic sentence should be stated at the beginning of your paragraph your writing any kind of writing this is a central idea ነው ዋናው core subject
አፕሊኬሽን ፎር ብላችሁ የምታስቀምጡት ነው። ከዛ በኋላ ያለው ዝርዝር ነገር ነው። ጄኔራል ስቴትመንት ነው። 8 ሰንተንስ ቢኖራችሁ በአንድ ፓራግራፍ 7ቱ ዲቴይልስ ነው የሚሆኑት፣ አንዱ ግን ጄኔራል ሰንተንስ ነው። that is a topic sentence ሄዲንጉ ነው ዋናው ነው the basic sentence። supporting sentence ምንለው they are details, examples, narrations, descriptions, those refer back to the topic sentence። ለምሳሌ there are 3 importance of doing physical exercise ከሆነ ይሄ topic sentence ነው። health maintain ያደርጋል ካልን confidence እያልን ምንሄድ ከሆነ እነዚህ ደግሞ supporting sentence ናቸው። they are details referring back to the topic sentence። historical sites in Ethiopia ብንል ላሊበላ ልንል እንችላለን፣ ፋሲል አክሱም፣ ሶፎሞር እያልን ምንሄድ ከሆነ historical sites የሚለው topic sentence ነው። የዘረዘርናቸው ደግሞ ዲቴይሎች ናቸው ማለት ነው። concluding sentence in fact ራይቲንጋችሁ አጭር ከሆነ it's not a must to include a concluding sentence, but if you think your writing is a bit longer so as to remind your readers about the general idea, the central idea, you can have a concluding sentence. This is restatement of your topic sentence። ረጅም ሲሆን ቶፒክ ሰንተንሳችሁ ራቅ ስላለ ብዙ ዝርዝር እያነበበ ስለመጣ therefore thus ብለን ቶፒክ ሰንተንሱ ላይ ወይም ሴንትራል አይዲያውን ማስታወስ ይኖርብናል። 4-5 ሰንተንሶች ከሆኑ ግን የአንድ ፓራግራፍ ላይኖቹ ኮንክሉዲንግ ሰንተንስ ነሰሰሪ ላይሆን ይችላል። አንዳንዴ አካዴሚክ ውስጥ ያላችሁ ሰዎች what are the 3 elements ተብላችሁ ልጠይቁ ትችላላችሁ። ኮንክሉዲንግ ጻፉ ልትባል ትችላላችሁ። ማወቅ ግድ ይላል። ከዛ ውጭ ግን በሌላው ራይቲንግ ሜሞ ሊሆን ይችላል፣ ሌተር ሊሆን ይችላል። እንዳልኳችሁ ሾርት ከሆነ ፓራግራፉ ራይቲንጉ ሾርት ከሆነ it's not a must to include a concluding sentence። ይሄ ነው አንዱ ፓራግራፍ ኢፌክቲቭ የሚያደርገው ኤሌመንቶቹን ጠንቅቆ ማወቅ ነው ማለት ነው። ሰንተንስ የራሱ ክራይቴሪያዎች አሉት፣ ቴክኒኮች ቅድም ያሳየዋችሁ። ፓራግራፍ ላይ ደግሞ አሁን ወደ ቴክኒኮቹ እየሄድን ነው ማለት ነው። regarding the structure of a paragraph I have brought you these lists of pointers. Here we have tourist attractions in Ethiopia, historical sites, hospitable people, favorable weather. Ethiopia is a marvelous travel destination. So can you identify which sentence is the topic sentence and which sentences are supporting sentence and which sentence is a concluding sentence? This is the central idea, the general statement among these 3 especially. So this is topic sentence. ይሄኛው ሴንትራል ይታወቃል። ቱሪስት አትራክሽንስ ነው እያወራ ያለው። ቱሪስት አትራክሽኖች ማን ያካታሉ? ሂስቶሪካል ሳይትስ አሉት፣ ሆስፒታብል ፒፕል አለው፣ ስለ ፌቨሬብል ዌዘር፣ ስለ እነዚህ አውርቷል። እነዚህ ዲቴይልስ ናቸው። ማንን ሪፈር የሚያደርጉ? ቶፒክ ሰንተንሱን ሪፈር የሚያደርጉ ማለት ነው። ከዛ ኮንክሉዲንግ ሰንተንስ ሰጥተነዋል which is almost similar with the topic sentence. The difference is the wording. ሪስቴት ነው የምናደርገው፣ ልዩነቱ ወርዲንጉ ነው። ነገር ግን ይሄኛው ቶፒክ ሰንተንስ እና ሰፖርቲንግ ሰንተንስ ልዩነታቸውን ያቸው እነዚህ lists of ideas ናቸው which are derived from or which are developed based on the given topic sentence። በዚህ መልኩ ነው የምንጽፈው። ቅድም ታስታውስ ከሆነ 2 አይነት ራይተርስ አለ ብያለሁ። አንደኛው ከመጀመሪያ ተነስቶ መጨረሻ ላይ የሚጽፍና ከዛ ተመልሶ ኤዲት የሚያደርግ ነው። እንደኔ ፕሪፈረንስ ግን ሐሳቦቹን ጆት ዳውን አድርጎ ከዛ እንደጨረሰ ዴቨሎፕ የሚያደርግ፣ ይሄ ለኤዲቲንግም ለጥራትም በስክሪፕቶ በእርሳስ የሚሰራ ከሆነ አንድ ሰው ይሄኛው ይመረጣል ባይ ነኝ። ሜቢ ፒሲ ላይ ቅድም እንዳልኩት ከሆነ እዛው ላይ ኤዲት ያደርግልን ሄድ እንችል ይሆናል። በዚህ መልኩ ማለት ነው የሁለተኛው ሰው እንትን ስታይል ይሄ ነው። ራይቲንግ ዴቨሎፒንግ ሂዝ ኦር ራይቲንግ ስታይሉ ይሄ ነው። ሊስት አድርገናል። ከዚህ በኋላ ምንድነው የሚኖረን? ሊንኪንግ ዲቫይስ፣ ትራንዚሽናል ዲቫይሶቹን ተጠቅመን ከዛ በኋላ ወደ እንትን መሄድ ነው ማለት ነው። እነዚህ አሁን ሜጀር ሰፖርቲንግ ሰንተንስ ናቸው። ሉክ ሂስቶሪካል ሳይት ሜጀር ነው። ሆስፒታብል ፒፕል፣ ፌቨራብል ዌዘር፣ እነዚህን ተከትሎ ደግሞ ሌሎች ዲቴይሎች ይኖሩናል ማለት ነው። ስለ ላሊበላ እናወራለን፣ ስለ ሶፎማር እናወራለን፣ ኦር ደግሞ ስለ አክሱም እናወራለን፣ ስለ ፋሲል ካስል እናወራለን። አሰፋ ነው ማለት ነው ፓራግራፍ። ምንም አይቀረንም ከዚህ በኋላ ዲቴይሎችን እያስቀመጥን ነው። this is what is the second style is meant by
ጆት ዳውን የሚያደርግ በርዕሱ ዙሪያ ላይ የተባለው ይሄ ነው። ሆስፒታብል ፒፕልም እንደዚሁ በምን መልኩ ሆስፒታብል እንደሆነ ማስቀመጥ እንችላለን ማለት ነው። ቬሪየስ ካልቸር ያለው ያን ለሰው የሚያስተዋውቅ የተለያየ አርት ያለው ያን ለሰው የሚያስተዋውቅ ከውጭ ሲመጡ ዌልካም የሚል ብዙ ነገሮችን እንዘረዝራለን ማለት ነው። ፌቨረብል ዌዘርም ከቆላ እስከ ደጋ ብለን እናስቀምጣለን ማለት ነው። So these are the 3 elements and the way as to my preference that we need to follow while developing an effective paragraph. We have tried to see the 3 elements of a paragraph that we need to think of while developing composition. በምን መልኩ ደግሞ ስታይሉን አሳይቻችኋለሁ እንዴት ጆት ዳውን አድርገን መጀመሪያ ከዛ ወደ ዴቨሎፕመንት እንደምንሄድ ያ የሁለተኛው ፕሪፈረንስ ነው። መጀመሪያ ከነገርኳችሁ ከሁለቱ የራሳችሁ ደግሞ ምናልባት እንዲሁ መጻፍ ሊሆን ይችላል ሌአውት ሳይኖራችሁ ሊስት ሳይኖራችሁ ማለት ነው። የኔን ፕሪፈረንስ ተጠቅሜ ነው ወደዚህ ያመጣችሁ። ኦርጋናይዝ ስናደርግ የምናስባቸው ነገሮች አሉ። ወደ ፓራግራፍ አሁን ሂስቶሪካል አትራክሽንስ ወይም ደግሞ ቱሪስት አትራክሽንስ ብለናል። ከዛ የዘረዘርናቸው ነገሮች አሉ። ዩኒቲ ኢን ዳይቨርሲቲ የዘረዘርናቸው ነገሮች አሉ። እነሱን ኦርጋናይዝ ስናደርግ በምን መልኩ ነው የምናደርገው? አንደኛው ሲኩዌንሱን መጠበቅ ያስፈልጋል። ኪፕ ሎጂካል ሲኩዌንስ፣ ቅደም ተከተሉን መጠበቅ ማለት ነው። ለምሳሌ የኤጁኬሽናል ባክግራውንዳችሁን ስጽፉ ፍሮም earliest to most recent or vice versa ከቀደመ ወደ አሁኑ ወይም ከአሁኑ ወደ ቀደመ ነው የምትሄዱት። መጀመሪያ ኤሌመንተሪ፣ ሃይ ስኩል፣ ተርሸሪ ሌቭል እያላችሁ ወይም ደግሞ ተርሸሪ፣ ሃይ ስኩል፣ ኤሌመንተሪ። አሁን ሲቪ ስትጽፉ ቀጣሪ ድርጅታችሁ የሚፈልገው ያሁኑ የቅርቡን ስለሆነ ከዩኒቨርሲቲ ጀምራችሁ ወደ ሃይ ስኩል ብትወርዱ ነው የሚመረጠው። ኤሌመንተሪ ሃይ ስኩል ብዙ ላይ ጠቅም ስለሚችል የዩኒቨርሲቲውን አይቶ ኤክስፒሪየንስ ካላችሁም የኤክስፒሪየንሱን አይቶ ነው የሚሄደው። ያ ታይም ኦርደር ክሮኖሎጂካል ኦርደር ነው። ስለ ኢትዮጵያ ነገስታት ስለ ገዢዎቿ መጻፍ ከፈለጋችሁ ከቀድሞ ወደ አሁኑ ወይ ከአሁኑ ወደ ቀድሞ ነው የምትሄዱት ማለት ነው እንጂ ዝብርቅርቅ አታደርጉትም። ሌአውት እንደጻፋችሁ ይሄን ማሰብ ያስፈልጋል። ኢምፖርታንስ ለምሳሌ ቱሪስት አትራክሽንስ ኢን ኢትዮጵያ ብዬ ሂስቶሪካል ሳይትስ፣ ሆስፒታብል ፒፕል፣ ዌዘር ኮንዲሽን ብያለሁ። የመጀመሪያው በየትኛው ዌዘር ኮንዲሽን በየትኛውም ፖፑሌሽን ውስጥ መጥተው ማየት የሚፈልጉት እነሱ ፈረንጆቹ በተለይ ሂስቶሪካል ሳይቱን ነው። ከዛ በኋላ ነው ወደ ሆስፒታብል ፒፕል፣ ከዛ በኋላ ወደ ዌዘር ኮንዲሽን የመጣሁት። በረዷማ ቦታ ይሄዳሉ እነሱ፣ በረሃም ይሄዳሉ ችግር ስለሌለባቸው መጨረሻ አረኩት። ይሄ ከኔ ኢቫሉዌሽን አንጻር ነው ኢምፖርታንሱ። መጀመሪያ ሂስቶሪካል ሳይትስ፣ ከዛ ሆስፒታብል ፒፕል፣ ዘን ዌዘር ኮንዲሽን። ምንም በረዶ ቢሆን ሄደው ያሉ፣ በረሃም ቢሆን ሂስቶሪካል ሳይቱ የታወቀ ከሆነ የተመዘገበ ከሆነ ሄደው ያዩታል። ስፓሻል ኦርደር አንድን ሰው ዲስክራይብ ብታረጉ ስለ ዲስክሪፕሽን ብትጽፉ ከፀጉር ተነስታችሁ ወደ ታች ነው የምትሄዱት ወይ ከታች ጀምራችሁ ወደ ላይ ነው የምትሄዱት። ይሄ ነው ስፓሻል ኦርደር ማለት። ጄኔራል ቱ ስፔሲፊክ ኦር ስፔሲፊክ ቱ ጄኔራል ቫይስ ቨርሳ ነው ይሄኛው። ግዴታ ከጄኔራል ወደ ስፔሲፊክ አትሄዱ። ስለ መኪና ስለ ቶዮታ ፓርቲኩላር የምታወሩ ከሆነ የመኪና አመጣጥ የምን ትመጡና ቶዮታ ወይ ደግሞ ከቶዮታ ጀምራችሁ፣ ብዙ ጊዜ ግን ጄኔራል ቱ ስፔሲፊክ ነው የሚሆነው ማለት ነው። እነዚህን እንትኖች ሎጂካል ሲኩዌንሶች ማሰብ ያስፈልጋል ማለት ነው። ለምሳሌ አፕሊኬሽን ሌተር ብትጽፉ ስራ ውድድር ላይ መጀመሪያ ማስቀመጥ ያለባችሁ ሞስት ሪሌቫንት ቱ ዘ ጆብ ዛት ዩ አር አፕላይንግ ቱ፣ ለምታመለክቱት የስራ አይነት የሚቀርበውን ነው መጀመሪያ የምታረጉት። that is the most important point that you need to mention in your application letter። ከዛ በኋላ ሊስት የሆነውን መጨረሻ ላይ ደግሞ ምንም ላይገናኝ የሚችል ግን ያ እናንተ ኤክስፒሪየንስ መካተት ካለበት በዛ አይነት መልኩ ነው ልትሄዱ የምትችሉት ማለት ነው። እንደዚሁም ቅድም ያልኳችሁ ማለት ነው ስለ ላይፍ እንትናችሁ መጻፍ ከፈለጋችሁ ስቶሪያችሁን ከልጅነት ጀምሮ እስከ አዋቂነት ወይ ደግሞ ከአዋቂነት እስከ ልጅነት፣ ብዙ ጊዜ earliest to most recent ነው የሚሄደው፣ ከድሮ ወደ አሁን ነው የሚሄደው ማለት ነው። እነዚህን ማሰብ ያስፈልጋል ማለት ነው when we develop the layouts or the lists that we did earlier into a paragraph። ወደ ፓራግራፍ ስንቀይር ቅድም ያየ ነው እነዚህን ማሰብ ያስፈልጋል። ሌላው ትራንዚሽናል ዲቫይስስ ወይም ደግሞ ሊንኪንግ ዲቫይስ የምንላቸው ነው። እስኪ እንያቸው። ቅድም የመጀመሪያውን አይተናል፣ ሌአውቱን እንዴት ሶርት እንደምናደርግ አሬንጅ እንደምናደርግ አይተናል።
አሬንጅ ካደረግን በኋላ አሁን ኦርጋናይዝ ልናደርግ ነው። ወደ ፋይናል ስቴጅ ደርሰናል ማለት ነው። ከኤዲቲንግ በፊት ከፕሩፍ ሪዲንግ በፊት የምንሰራው ስራ ነው። ሊንኪንግ ዲቫይሶችን ማሰብ ያስፈልጋል። ለምሳሌ he studied hard he passed the exam ከሆነ እነዚህ ሁለቱን ሰንተንስ የሚያገናኝልን ከነዚህ መካከል የትኛው ነው? አንዱ ለአንዱ ኮዝ ነው ወይም ደግሞ አንዱ ለአንዱ ሪዛልት ነው። because he studied hard ኮዙ ነው ይሄ he passed the exam ወይም ደግሞ he studied hard therefore ሪዛልቱ ነው ያንኛው he passed the exam። አሁን ስለ ፓራግራፍ ዴቨሎፕመንት ስለምናወራ እነዚህን በጥልቀት አናያቸውም። ሁለት ሰጣችኋለሁ ኤግዛምፕሎች፣ እናንተ ሌላውን ትጨምሩበታላችሁ። ወደፊት በሰፊው እናየዋለን ማለት ነው። ከፋፍሎ ስለሆነ የሚያስቀምጠው በደንብ የራሱን የቻለ የሆነ ቲዩቶሪያል ክላስ ያስፈልገናል። አዲሽን ለምሳሌ ለመጨመር ካስፈለ አንድ ሰንተንስ ላይ ሌላ ተደጋጋሚ አክሽን ለመጨመር ከፈለግን አዲሽንን ነው የምንጠቀመው። I have visited this place moreover I enjoyed ብለን ደግሞ ሌላ ነገር እንጠቀማለን ማለት ነው። ስለዚህ moreover አንዱ ነው ወይም ደግሞ in addition ሌላ ጨምሩበት እናንተ ብዙ አለ። ወደፊት እንዳልኳችሁ እናየዋለን ለብቻ። ሪዛልት ቅድም ያሳየዋችሁ ነው። as a result therefore ኮመን የሆኑ ናቸው እነዚህ። ሌሎቹንም እናንተ ትጨምራላችሁ ማለት ነው አንብባችሁ። cause because since እዚህ ጋር ሲንስን ሆን ብዬ ነው ያመጣሁት፣ አሳያችኋለሁ ሌላ። ኮንትራስት however while ይሄንም ሆን ብዬ ነው ያመጣሁት ልዩነቱን ለማሳየት ፈልጌ ነው። እዚህ ጋር ኢነች while time since and while እነዚህን አመጣሁት ለማሳየት ስለፈለኩ ነው እንጂ when whenever የሚሉ አሉ ማለት ነው። ኦልተርኔቲቭ otherwise ኦልተርኔቲቭ ከዚህ ሌላ ውጭ ብዙም አታገኙም እና እስኪ ወደ እነዚህ እንምጣ። እነዚህ ናቸው ኢንስታንሶቹ ኤግዛምፕሎቹ። በእያንዳንዱ እነዚህ ትራንዚሽንስ ናቸው፣ ትራንዚሽናል ማርከሮች ናቸው። እነዚህን ተጠቅመን ሌሎችንም እንደዚሁ ጨምረን ፓራግራፉን ዴቨሎፕ እናደርጋለን ማለት ነው። ዋይል ኮንትራስትም መሆን ይችላል። ኮንትራስትንም ያሳያል፣ ታይምንም ያሳያል። ለምሳሌ he is rich while he doesn't help people ብል he is rich but እንደማለት ነው። look he is rich while he doesn't help people ሪች ከሆነ ያው ሰው ያግዛል ተብሎ ይጠበቃል። አንድ ሰው ሰብአዊነት ይኖረዋል ተብሎ ይታሰባል። እነዚህ ኮንትራስት ናቸው ማለት ነው። ዋይልን በዚህ መልኩ ተጠቅመናል። I worked hard while I didn't succeed ሰርቼ ነበር ነው ታግዬ ነበር ግን ሳይሳካልኝ የመጣሁት አይነት ነው። ፓስት አክሽን ነው ያወራለሁት። ታይም መሆን ይችላል። while ባለፈው pair of tenses in sentence በሚል ሎንገር ከሆነ continuous tense እንጠቀማለን ብለናል። past continuous action in the past ከሆነ ለዛ እንጠቀምበታለን። while I was writing the students were following me. look while I was writing means when I was writing. so when while የሚሉት ታይም እነዚህ ጋር ኢንዲኬት ያደርጋሉ ማለት ነው። ቅድም ባሳያችሁ መልኩ ከሆነ ደግሞ ኮንትራስትን ያሳያሉ ማለት ነው። ሲንስ የሚለው ኮዝንም ያሳያል፣ ታይምን ያሳያል። since I worked hard I could achieve the result. look since I worked hard because I worked hard እንደማለት ነው። ኦኬ ሲንስም ኮዝን ያሳያል፣ ታይምንም ያሳያል። since I invited him he accepted my invitation. ኦኬ since ኮዝንም ያሳያል ልክ እንደ because as እንደምንለው ታይምንም ያሳያል። since I called him he invited okay since ኮዝንም ያሳያል ታይምንም ያሳያል ልክ እንደ because እዚህ ጋር ደግሞ እንደ while ወይም ደግሞ እንደ when ታይምን ያሳያል። የራሱ የሆነ ግን አጠቃቀም አለው። እስኪ እንዴት ነው ኮዝን የሚያሳይ? since I invited him he came to my home.
look, since I invited means because I invited him, he came to my home yesterday ሊሆን ይችላል። ኦኬ look, since ኮዝንም ያሳያል ታይምንም ያሳያል። እንዴት ነው ኮዝን የሚያሳይ? ልክ እንደ because since ሪዝንን ያሳያል። ኮዝ ምንለው ሪዝንን ነው። since I called him, he arrived early. because I called him ነው he arrived early. ይሄ ሪዝንን ነው የሚያሳይ። ታይምን የሚያሳየው ደግሞ since grade 10 we have been friends. I know him since grade 5 ብንል since grade 10 we have been friends ከ6ኛ ክፍል ጀምሮ ይሄን ያህል አመት ጓደኛዬ ነው ወይ ደግሞ ከአንደኛ ክፍል ጀምሮ አውቀዋለሁ እንደማለት ነው። በዛ ነው ታይምን የሚያሳይ። እነዚህ ናቸው እንግዲህ ትራንዚሽናል ማርከሮቹ። ሌሎችንም ማየት ትችላላችሁ። ይሄንን ነው እስኪ ይሄ ቶፒክ ሰንተንስ ነው። the central idea, the general statement of our paragraph. ይሄን ወደ ፓራግራፍ ዴቨሎፕ ከማድረጋችን በፊት ኤሌመንቶችን መጀመሪያ ዴቨሎፕ እናደርግ። አንድ የዩኒቨርሲቲ ተማሪ ሊገጥመው የሚችለው ነገር ነው። ዳይቨርሲቲ አለ፣ የተለያየ ዳይቨርሲቲ። በዛ ዳይቨርሲቲ ደግሞ ዩኒቲ አለ። አንድ ላይ ይበላል፣ አንድ ላይ ይጠጣል፣ አንድ ላይ ይማራል። ከአንድ ክልል ወደ ሌላ ክልል የሚሄድ ሰውም እንደዚህ አይነት ነገር ይገጥመዋል። ከአንድ ሀገር ወደ አንድ ሀገርም እንደዚሁ ተመሳሳይና እስኪ በዳይቨርሲቲ ዩኒቲን ኤክስፒሪየንስ አድርገናል የምንለው ከምን አንጻር ነው? የኢትዮጵያን ኬዝ እናስብ። ዶርሚተሪያችን ላይ ምንድነው የሚገጥመን? አንደኛው የተለያየ ኤትኒክ ግሩፕስ የመጣ ኤትኒክ ዳይቨርሲቲ we have religion diversity፣ እዛ ደግሞ ካልቸር። በዚህ ዳይቨርሲቲ ነው እኛ ዩኒቲ ያለን። አንድነታችን በዳይቨርሲቲ በዚህ መልኩ ነው። ይሄ ልዩነት ቢኖረንም ግን አንድ ላይ ሆነን እንኖራለን፣ ተባብረን እንኖራለን ነው። እነዚህ ሰፖርቲንግ ሰንተንስ ናቸው። ሉክ ይሄ ቶፒክ ሰንተንስ ነው። the central idea where these are supporting ወይም ደግሞ supporting sentence ወይም ዲቴይልስ የምንለው። concluding sentence ይኖረናል። ወደዛ ከመሄዳችን በፊት ኤትኒክ አሁን ይሄኛው ሜጀር ነው ብያችኋለሁ። ዋና ሰፖርቲንግ ሰንተንሶች ናቸው። ሌሎችን መቀጠል እንችላለን። የኤትኒክ ግሩፕስ እነማንን ነው ኤክስፒሪየንስ ያደረግን? ከአንድ ዩኒቨርሲቲ ወደ አንድ ዩኒቨርሲቲ ከአንድ ክልል ወደ ሌላ ክልል ስንሄድ፣ ዩኒቨርሲቲ ስንገባስ የትኞቹን ኤትኒክ ግሩፕስ ነው ኤክስፒሪየንስ ያደረግን? አብረን የኖርናቸው፣ የበላን፣ የጠጣን። ሪሊጅንስ ስንት አይነት ሪሊጅን ያላቸው ሰዎች ጋር ተገናኝተናል? ዶርም ውስጥ ወይም ሌላ ስብሰባ ቦታ ላይ እንዴት ተገናኝተናል? በምን መልኩ ተጫውተናል? ምን ብለናል? ሪሊጅን ካቴጎሪዎችን ምን አይነት ካልቸሮችን ነው ኤክስፒሪየንስ ያደረግን? አሁን እየሰፋ ነው የሚሄደው። ወደዚህ ስንሄድ እየሰፋ ይሄዳል። look how it's simple to develop a paragraph just by jotting down first ideas which we think are relevant to the topic sentenceን በማየት እነዚህን ዲቴይሎቹን ሪሌቫንት የሆኑትን አይደንቲፋይ ካደረግን በኋላ የነዚህን ዲቴይል ከዚህ በኋላ ኦርጋናይዝ ማድረግ ነው። concluding sentence ቅድም ነገራችኋለሁ it's not a must unless you have a bit longer writing ወይም ደግሞ ማስታወስ ከፈለጋችሁ ቶፒክ ሰንተንሱን። ይሄም ማለት ደግሞ የዚህን በሌላ ፎርም መጻፍ ነው። ስለዚህ ይሄን ዴቨሎፕ ታረጉታላችሁ ማለት ነው። እስኪ ወደ ፓራግራፍ ቪዲዮውን አይታችሁ እንደጨርሳችሁ ዴቨሎፕ ለማድረግ ደግሞ ትንሽ የምናያቸው ነገሮች አሉ፣ ቀጥለን የምናያቸው አሉ። እነሱን ጨርሱና ይሄን ወደ ፓራግራፍ ዴቨሎፕ ታረጋላችሁ። የቀድሙንም tourist attractions in Ethiopia, historical sites, hospitable people and favorable weather conditions። እሱን ማይነር ሰፖርቲንግ ሰንተንስ ስጡትና ለምሳሌ ሂስቶሪካል ሳይትስ እነማንን ነው የምትጠቅሷቸው? favorable weather condition በምን መልኩ ነው favorable የምትሉት? hospitable people እንግዳ ተቀባይ የምትሉት በምን ነው? ትንሽዬ ሊስት አድርጉና ኦርጋናይዝ ማድረግ ነው። ከዚህ በኋላ ፓራግራፉ የትራንዚሽናል ዲቫይሶችን መርጦ የማስገባት ጉዳይ ነው የሚሆነው ማለት ነው። ቀላል ነው ይመስለኛል አይደል እንዴ? ፓራግራፍ ሲጻፍ ያን ያህል ከባድ አይደለም። ከወርድ ከፍሬዝ ከክሎዝ ከሰንተንስ ጀምሮ ስለሚመጣ በዚህን ያህል ቀላል ነው ማለት ነው። ቅድም የመጀመሪያውን አይተናል። ሌአውቱን እንዴት ሶርት እንደምናደርግ አሬንጅ እንደምናደርግ አይተናል። አሬንጅ ካደረግን በኋላ አሁን ኦርጋናይዝ ልናደርግ ነው። ወደ ፋይናል ስቴጅ ደርሰናል ማለት ነው። ከኤዲቲንግ በፊት ከፕሩፍ ሪዲንግ በፊት የምንሰራው ስራ ነው። ሊንኪንግ ዲቫይሶችን ማሰብ ያስፈልጋል። ለምሳሌ he studied hard
he passed the exam ከሆነ እነዚህ ሁለቱን ሰንተንስ የሚያገናኝልን ከነዚህ መካከል የትኛው ነው? ለአንዱ ኮዝ ነው ወይም ደግሞ ለአንዱ ሪዛልት ነው? because he studied hard ኮዙ ነው ይሄ he passed the exam ወይም ደግሞ he studied hard therefore ሪዛልቱ ነው ያንኛው he passed the exam። አሁን ስለ ፓራግራፍ ዴቨሎፕመንት ስለምናወራ እነዚህን በጥልቀት አናያቸውም። ሁለት ሰጣችኋለሁ ኤግዛምፕሎች እናንተ ሌላውን ትጨምሩበታላችሁ ወደፊት በሰፊው እናየዋለን ማለት ነው። ከፋፍሎ ስለሆነ የሚያስቀምጠው በደንብ የራሱን የቻለ የሆነ ቲዩቶሪያል ክላስ ያስፈልገናል። አዲሽን ለምሳሌ ለመጨመር ካስፈለ አንድ ሰንተንስ ላይ ሌላ ተደጋጋሚ አክሽን ለመጨመር ከፈለግን አዲሽንን ነው የምንጠቀመው። I have visited this place moreover I enjoyed ብለን ደግሞ ሌላ ነገር እንጠቀማለን ማለት ነው። ስለዚህ moreover አንዱ ነው ወይም ደግሞ in addition ሌላ ጨምሩበት እናንተ ብዙ አለ ወደፊት እንዳልኳችሁ እናየዋለን ለብቻ። ሪዛልት ቅድም ያሳየዋችሁ ነው። as a result therefore ኮመን የሆኑ ናቸው እነዚህ ሌሎቹንም እናንተ ትጨምራላችሁ ማለት ነው አንብባችሁ። cause because since እዚህ ጋር ሲንስን ሆን ብዬ ነው ያመጣሁት አሳያችኋለሁ ሌላ። contrast however while ይሄንም ሆን ብዬ ነው ያመጣሁት ልዩነቱን ለማሳየት ፈልጌ ነው። እዚህ ጋር ኢነች while time since and while እነዚህን አመጣሁት ለማሳየት ስለፈለኩ ነው እንጂ when whenever የሚሉ አሉ ማለት ነው። alternative otherwise ኦልተርኔቲቭ ከዚህ ሌላ ውጭ ብዙም አታገኙምና እስኪ ወደ እነዚህ እንምጣ። እነዚህ ናቸው ኢንስታንሶቹ ኤግዛምፕሎቹ። በእያንዳንዱ እነዚህ ትራንዚሽንስ ናቸው ትራንዚሽናል ማርከሮች ናቸው። እነዚህን ተጠቅመን ሌሎችንም እንደዚሁ ጨምረን ፓራግራፉን ዴቨሎፕ እናደርጋለን ማለት ነው። ዋይል ኮንትራስትም መሆን ይችላል። ኮንትራስትንም ያሳያል ታይምንም ያሳያል። ለምሳሌ he is rich while he doesn't help people ብል he is rich but እንደማለት ነው። look he is rich while he doesn't help people ሪች ከሆነ ያው ሰው ያግዛል ተብሎ ይጠበቃል። አንድ ሰው ሰባዊነት ይኖረዋል ተብሎ ይታሰባል። እነዚህ ኮንትራስት ናቸው ማለት ነው። whileን በዚህ መልኩ ተጠቅመናል። I worked hard while I didn't succeed ሰርቼ ነበር ነው ታግዬ ነበር ግን ሳይሳካልኝ የመጣሁት አይነት ነው። ፓስት አክሽን ነው ያወራለሁት። ታይም መሆን ይችላል። while ባለፈው pair of tenses in sentence በሚል ሎንገር ከሆነ continuous tense እንጠቀማለን ብለናል። past continuous action in the past ከሆነ ለዛ እንጠቀምበታለን። while I was writing the students were following me look while I was writing means when I was writing so when while የሚሉት ታይም እነዚህ ጋር ኢንዲኬት ያደርጋሉ ማለት ነው። ቅድም ባሳያችሁ መልኩ ከሆነ ደግሞ ኮንትራስትን ያሳያሉ ማለት ነው። ሲንስ የሚለው ኮዝንም ያሳያል ታይምን ያሳያል። since I worked hard I could achieve the result look since I worked hard because I worked hard እንደማለት ነው። ኦኬ ሲንስም ኮዝን ያሳያል ታይምንም ያሳያል። since I invited him he accepted my invitation ኦኬ since ኮዝንም ያሳያል ልክ እንደ because as እንደምንለው ታይምንም ያሳያል። since I called him he invited okay since ኮዝንም ያሳያል ታይምንም ያሳያል ልክ እንደ because እዚህ ጋር ደግሞ እንደ while ወይም ደግሞ እንደ when ታይምን ያሳያል። የራሱ የሆነ ግን አጠቃቀም አለው። እስኪ እንዴት ነው ኮዝን የሚያሳይ? since I invited him he came to my home look since I invited means because I invited him he came to my home yesterday ሊሆን ይችላል። ኦኬ look since ኮዝንም ያሳያል ታይምንም ያሳያል። እንዴት ነው ኮዝን የሚያሳይ? ልክ እንደ because
ሲንስ ሪዝንን ያሳያል። ኮዝ ምንለው ሪዝንን ነው። ሲንስ I called him he arrived early because I called him ነው he arrived early ይሄ ሪዝንን ነው የሚያሳይ። ታይምን የሚያሳየው ደግሞ since grade 10 we have been friends I know him since grade 5 ብንል since grade 10 we have been friends ከ6ኛ ክፍል ጀምሮ ይሄን ያህል አመት ጓደኛዬ ነው ወይ ደግሞ ከአንደኛ ክፍል ጀምሮ አውቀዋለሁ እንደማለት ነው። በዛ ነው ታይምን የሚያሳይ። እነዚህ ናቸው እንግዲህ ትራንዚሽናል ማርከሮቹ። ሌሎችንም ማየት ትችላላችሁ። ኦኬ እስኪ እስካሁን ባየነው መንገድ ተጠቅማችሁ ከሁለት አንዱ የፈለጋችሁትን መርጣችሁ ፓራግራፍ ዴቨሎፕ አድርጉ። ኦርጋናይዝ ከማድረጋችሁ በፊት ክራይቴሪያዎችን ሴት ማድረግ ያስፈልጋል። አንደኛው ኢፌክቲቭነስ ኦፍ ሰንተንስ ነው። ቅድም ያየነው ከኮምፖነንቱ ጀምሮ ከኦርደር ጀምሮ ከዛ ኤምፒቲ ኤክስፕሬሽን ሎንግ ፍሬዞችን አቮይድ ከማድረግ ጀምሮ ያሉትን ሙሉ ታነባላችሁ። በዛ መሰረት ሰንተንሶቹን በደንብ ኦርጋናይዝ ታደርጋላችሁ። ከዛ በኋላ ፓራግራፍ ኤሌመንቶች አሉት። ፓራግራፉን ስትጽፉ በሶስት ኤሌመንት ከፋፍሉት። አንደኛው በቶፒክ ሰንተንስ፣ ሰፖርቲንግ ሰንተንስ ከዛ ኮንክሉዲንግ ሰንተንስ አለ። ሶስቱንም በሌአውት መልክ ነው ጆት ዳውን ታደርጋላችሁ ፖይንቶቹን። ከዛ ወደ ኦርጋናይዜሽን ከመምጣታችሁ በፊት ደግሞ የምታስቀምጧቸው የምታስቧቸው ነገሮች አሉ። አንደኛው ኦርደር ነው፣ ሲኩዌንስ። ኦኬ ሲኩዌንስ ለምሳሌ ሃፒየስት ዴይ ኢን ዩር ላይፍ ከጧት ጀምሮ እስከ ማታ የገጠማችሁን ሊሆን ይችላል የምታስቀምጡትና from the most important to least important ሊሆን ይችላል። ወይም ደግሞ ታይም ኦርደር ልታረጉት ትችላላችሁ። depends on your interest በዛ መልኩ ታረጉታላችሁ። ከዛ ሊንኪንግ ዲቫይሶችን ታስባላችሁ። እስካሁን ዴቨሎፕ አላረጋችሁ bear in mind እንዲሁ ሌአውት ነው እየጻፋችሁ የመጣችሁ ዝም ብሎ በደንብ ኦርጋናይዝ ያልተደረገ ነገር ማለት ነው። እነዚህ ሙሉ ከጨረሳችሁ በኋላ ወደ ኦርጋናይዜሽን ነው የምትሄዱት። ወደ ፓራግራፍ ራይት ወደ ማድረግ ነው ማለት ነው የምትሄዱት። ሶ ፕራክቲስ አድርጉት። ላንጉጅ ፕራክቲስ ከማድረግ ነው የሚመጣ። እናንተም ደግሞ ይሄን ብቻም አይደለም ሌሎች ታይትሎች የሚያስደስቷችሁን አስቡና በሰጧችሁ ክራይቴሪያ መሰረት አንድ ፓራግራፍ ዴቨሎፕ ታደርጋላችሁ ማለት ነው። ለዛሬ በቃናል። ሰብስክራይብ ማድረጋችሁን እንዳትረሱ። የመጀመሪያችሁ ከሆነ በተለይ ሰብስክራይብ አድርጉ። ለሁለተኛ ጊዜ ከሆነ ቪዲዮዬን የምታዩት ላይክ፣ ሼር በማድረግ ለጓደኛ እንድታስተዋውቁልኝ እጠይቃለሁ።